Salam salam tenis tilen dawd balalu ketio programming please subscribe like share arbulen yalen zihlay le mayet yemin mokro bekedmia line break en nayalen break le madreg and line binoren lemsalem hello ethio programming followers yemin binorna huletenyaw line lay ezaw quotation wo and quotation nayalo huletenyaw line lay mehel binfelleg mindinno yemin naregaw yemilon hasab no yemin nayaw matro selezi zish ga echin ማስቀመጥ ማለት ከሰረዚ ይቀጥላል አይነት ነገር ነው አላለቀም ለማለት ነው ስለዚህ እቺ ባክስላሽ ማድረጋችን ስቴትመንቱ እንዳላለቀ የሚያመለክትና ቦታ ስለጠበበ ምረታችን እንደወረድን ምልክት መስጫ ነው ይሄ ግን ኮቴሽን ውስጥ ሲሆን ነው የሚለውን ምልክት አስተላልፋለሁ ነገር ግን እዚህ ጋር ማስቀመጥ በትክክል አይደለም መቼ ነው ይሄ ማለት ልዩነት ምንድነው ይሄ ከኮቴሽን ውጪ ቫልዩ ላይ ነው እዚህ ጋር አድ ያደረጋችሁ ስለዚህ ይሄ ትክክል ትክክል አይደለም ኮቴሽን እቺኛው ባክስላሽ መቀመጥ ያለባት ውስጥ ኮቴሽኑ ውስጥ ነው ይሄው እዚህ ጋር ኮቴሽን አለ እዚህ ጋር ኮቴሽን አለ አዲስ ላይን ላይ ልናደርገው ፈልግን ቦታ ስለጠበበን እዚህ በመካከለ አስተራቂ እናስቀምጣለን ባክስላሽ ማለት ነው ነገር ግን እዚህ ጋር አዲስ መስመር ላይ ማድረግ ይቻላል ዝም ብሎ ይሄ ሳይኖር ማድረግ ይቻላል ነገር ግን እንዲህ ማስቀመጡ ስህተት መሆኑን ብቻ እንድትረዱልን ነው የምንጠይቀው እቺ ነገር ለማሳየት ያህል አንድ statement አለች ስማን statement line break ለበለ ኤቭ ለበጣው .txt ነው ምክንያቱም .html አላልኩትም ቺኛው ልቀይራት ቺን ሴቭ ለበለ ከዛ ራንስ አድርገው ይሄኛው hello ምንም ችግር የለውም followers የሚለው አለ ምንም አይነት ፕሮብሌም አይኖርም ማለት ነው እስኪ ራን እናደርገው ራንስ እናደርግ hello ethio programming followers የሚል ያመጣል ምክንያቱም እንድነው ካላችሁ ምንም ነገር ስለሌለው እዚህ ጋር ማለት ነው እቺ ባክስላሽ እናደርግ ምን አልባት በጣም ሮበስት የሆነ ኤረር ዲቴክሽን ሲስተም ይሄንን ነገር ግን ስህተት ስለላለ እዚህ ጋር የተበላሸ ነገር ታያላችሁ ማለት ነው ምክንያቱም እንድነው እቺን ማስቀመጣችን ስለዚህ ይሄን ማስቀመጣችን ትክክል አይደለም ኮቴሽኑ ውስጥ እስካልገባን ድረስ ባክስላሽ ማስቀመጥ አይጠበቅብንም የሚለው መልእክት ወዲ ያስተላልፋለሁ አሁን ወደሚቀጥለው ስንሄድ ቫሪያብልስ የሚለው ጋር ነው የምንሄደው ቫሪያብልስ የሚለው ጋር እንሂድ variables simply ማስቀመጫ ነው variables የሚለው ኮንቴይነር ነው የሆነ ነገር መያዣ ባልዲ ሊሆን ይችላል ሳጥን ሊሆን ይችላል variables ለምሳሌ አሁን x variable ነው y variable ነው z variable ነው x variable ስለሆነ 5 ቁጥር አኑረንበታል y ደግሞ variable ስለሆነ 6 አኑረንበታል ውሃ ሊሆን ይችላል ማለት z ደግሞ variable ስለሆነ x + y ስለዚህ var የሚለው variable ለማለት ነው keyword ነው keyword ነው ዝም ብለን እየፈጠርነው ዘን ነው ላይ ከጃ javascript keyword ነው variablesን create ለማድረግ የሚያገለግል ነው create ማለት declare ማለት ነው xyz are called variables ይላል እዚህኛው በዚህኛው javascript containers for storing data ነው በማስቀመጥ ነው የሚያስፈልገው ምናልባት አልጀብራ ላይ ተመሳሳይነት አለው x maths ላይ የምናውቀው normally x plus y እንላለን f ማነው z is equal to x plus y እንላለን expression ነው ስለዚህ x የሆነ ነገር አለው y የሆነ ነገር አለው ያን ደምረን z ላይ እናደርጋለን ማለት ነው ይሄ የአልጀብራው ነው ማለት ነው ቫሪያብሎች ህግ አላቸው ምን ተጠቀምበት ህግ አለ ለከ C++ ጃቫ ላይ ህግ እንዳለው እዚህ ጋርም አለው መጠቀም የምንችለው 64 ካራክተሮችን ይሆናል እናማን ናቸው letters lower case ሊሆን ይችላል upper case ሊሆን ይችላል ማለት ነው 26 26 52 ይሆናሉ digits 10 ናቸው 62 ይሆናል underscore 63 underscore ማለት ሰረዝ ማለት ነው ለምሳሌ አሁን እዚህ ጋር እናርገው ይሄ underscore አይደለም ማይነስ ነው underscore የሚባለው ከስር የሚቀመጠው ላይ ስናርገው underscore shift-ን ይዘን ማይነስ ሳይን ስንነካም እናገኘው underscore ይባላል ከዛ ዶላር ሳይንም ምን መሆን ይችላል variable መሆን ይችላል ማለት ነው ስለዚህ እነዚህ 64 ይሆናሉ አጥ ከ64 ውጪ space-ም ይሁን any symbol መጠቀም አይቻልም የሚለውን ያዙልን መጀመር ያለበት ምናልባት 64 ቢሆኑ በሌተር ነው የሚጀምረው በዶላር በምናምን ምናልባት በዶላር መጀመር እንችላለን ግን ያው ኖርማል ብዙ ጊዜ አንጠቀምም በብዛት ማለት ነው ነገር ግን መሆን ይችላል በቁጥር ግን መሆን አይችልም ማለት ነው በቁጥር መሆን አይችልም በዶላር በአንደርስኮር በሌተር ይቻላል ሌተር ነው በብዛት የምንጠቀመው ስንጀምር በቁጥር መጀመር አይቻልም ይለውንም ወሰዱልን ኬስ ሴንሲቲቭ ነው y እና y እኩል አይደሉም ለምሳሌ y is different from y ይሄኛው y
ሌላ ካራክተር ነው ይሄኛው ዋይ ሌላ ካራክተር ነው አፐር ኬስ እና ሎወር ኬስ ለማለት ነው ምናልባት እዚህ ጋር የሆነች የምታሳስት ነገር ያለች ይመስለኛል ብቻ እናጥፋት አፐር ኬስ ዋይ ለማለት ነው አፐር ኬስ ዋይ ለማለት ነው ኤኒ ሌላም ሌተር ቢሆን አይቻልም ሪዘርቭድ ወርዶች አሉ ኪወርዶች እነማን ናቸው ለምሳሌ ፈንክሽን የሚል አይተናል ቫር የሚል አይተናል እነዛ ሁላ ኪወርዶች ናቸው እነሱን እንደ ቫሪያብል መጠቀም አይቻልም ማለት ነው ሁለቱም JavaScript statementም ሪዘርቭድ ኪወርድ ይባላሉ ቫሪያብልስ አር ኬስ ሴንሲቲቭ ኪወርዱ ቫሪያብሉም ኬስ ሴንሲቲቭ ናቸው የሚለውን እንወስዳለን ማለት ነው በነገራችን ላይ ዲክሌር ክሬቲንግ JavaScript ቫሪያብልስ ዲክሌር ማለት ማለት ነው ቫሪያብል ክሬት ማለት ምን ማለት ነው ይሄ ማለት ነው var x እዚህ ጋር አሳይን ማድረግ ግዴታ ላይ ሆነብን ይችላል var ብለ y ልልጭ var ብየ a ልልጭላሎ ማለት ነው ስለዚህ ይሄ ዲክሌር አደረኩኝ ማለት ክሬት ማድረግ ዲክሌር ማድረግ ክሬቲንግ ቫሪያብል ኢን ጃቫስክሪፕት ኢስ ኮልድ ዲክሌሪንግ ይባላል ኦብቪየስ ነው ማወጅ ነው ይሄን ቫሪያብል ልጠቀም ነው ብለን ማወጅ ዩ ዲክሌር ጃቫስክሪፕት ዊዝ var ኪወርድ ነው var ብለ ነው አይደል እዚህ ጋር የተነሳ ነው በvar ይሆናል ማለት ነው var ብዬ car name አልኩኝ ስለዚህ car name variable ነው ማለት ነው ምክንያቱም በvar ስለ create ስለተደረገ after the declaration declare ካደረኩ በኋላ the variable is empty it has no value ማለት ነው ምንም የለውም አይደል እዚህ ውስጥ ያስቀመጥነው ነገር የለው so the value assign volvo የሚለውን car name ውስጥ አስገባን volvo'ን ትችላለህ ወይ አዎ እችላለሁ var የሚለው በነገራችን ላይ var የሚለው ልክ javascript ማን ነው እንደ java እንደ C++ int float car እና ምን ነገር የለም ካራክተር ለማለት ፈልጌ ነው የለም ሁሉም generic ናቸው which is ራሱ ነው የሚወስነው በርግጥ ሌሎች ኦብጀክቶች አሉ የተጠቃቀም አለ እሱን ወደፊት እናያለን ለጊዜው ግን እንደ int ብለን ምናምን አይደለም ሁሉም general ነው የሚወስነው value ነው ማለት ነው ወደፊት እናያለን እሱ the variable empty ነው ስለዚህ እቺን volvo የምትለው car ነው ስለዚህ car ነው የሆነ ነገር ላይ ዲስፕሌይ ባደርገው የሚወጣው ምንድነው ብለን ብናስብ ካር ኔምን የሆነ ቦታ ላይ ዲስፕሌይ ባደርገው ምንድነው የሚወጣው ነው ቮልቮ ይሆናል ማለት ቮልቮ ነው ዲስፕሌይ የሚያደርግልኝ ለምን ካር ኔም የያዘው ቫልዩ ቮልቮን ስለሆነ ማለት ነው you can also assign a value to the variable when you declare it you declare ስናደርግ እዚሁ ማወጅ መስጠት እንችላለን ቫልዩ ወይም ዲክሌር አድርገን ከዛ በኋላ መስጠት ይቻላል እዚህ ጋር እንዳደረግነው እዚህ ጋር ዲክሌር አደረኩኝ ከዛ እዚህ ጋር ደግሞ መጣና a assignment operator ሰብልበሉ ማድረግ ይችላል አለያ ደግሞ እዚሁ ዲክሌር አድርጌ እዚሁ አሳይን ማድረግ ይችላል የሚለው መልእክት ነው የሚያስተላልፈው ኢን ዘ ኤግዛምፕል ቢሎ ዊ አር ክሬት ኮል ካር ኔም አሳይን ዘ ቫልዩ ቮልቮ ቱ ኢት ነው ይሄው ቮልቮ አሳይን ያደረግነው ማለት ነው ስለዚህ እቺኛዋ ስቴትመንት ምንድነች የሚለውን የሚያሳየን ነገር እስኪ አይ ቲንክ ያስባለው አለዚያ እዚሁ ስላለ ችግር የለውም ሌላ ስቴትመንቶች አሉ እሱን ከማድረጋችን በፊት ቺንከና አንድ ቫሪያብል ብዬ ባኖራት ቫሪያብል ዋው ከዛ ቺን ላኖራት ስለሆነና ከዚህ ጋር ሎሰድ ግድ የላችሁም እቺ ቀለል ስለምትል ከዛ ወደዛኛው እንሄዳለን ቫሪያብል ዋን ሙሉ ስቴትመንቱን መተካት እችላለሁ ማለት ነው እቺን በታብ ሴሌክት አድርጌ ታብ ታብ ሳረገው ታብ ወደስቲ ጋር ካር ቫር ኔም ነው አንድ ቮልቮ የሚባለው ዶክመንት ጌት ኤሌመንት ኤሌመንቱን አገኘው ማን የሚባል ዴሞ የሚባል ስለዚህ ቺ ፒ ነች ማለት ነው ኢነርች ቴምል ካር ኔም ቮልቮ አይደል ቮልቮ የሚል ዲስፕሌይ እንዲሆን ነው ዋናው ጉዳይ ስለዚህ ቫሪያብል ተጠቅመን ቮልቮን ዲስፕሌይ እናደርጋለን ነው አላማው ለምን ቮልቮ ዲስፕሌይ አልተደረገም የሚለውን ነገር ቼክ እናደርግና እስኪ አይዲ ትክክል ነው ወይ የሚለውን እንዲ html1.html script ከፈተን script ይታያችኋል double script ነው እዚህ ጋር የጻፍነው ለዛ እቺኛውን script እናጥፋት የውጭም script እንደሆነና ሁለት script ውስጥ ስለሆነ ነው volvo የሚል display ያደርግልናል ማለት ነው ስለዚህ ወደዚህኛው ደግሞ ስንመጣ ምናልባት እዚህ ሰለሞን አዱኛ ይላል ከስተመር ኔሙ ከዛ ኮማ ይልና አይተም ኔም ዳይኒንግ ቴብል ይላል ፕራይሱ 500 ይላል ስለዚህ 3 ምን አለው ቫር በዬ ከስተመር ነው ያልኩት ነገር ግን እንዳያችሁት ቫልዩ ይሄ ስትሪንግ ነው ካራክተሮች ናቸው አይደል
የኛውም ካራክተሮች ነው። ይሄ ግን ቁጥር ነው። ይሄ ኢንቲጀር ነው ማለት ነው። ባይ ዲፎልት ራሱ ነው የሚያቀው እንጂ እዚህ ጋር var ነው የምንለው ለሁሉም ማለት ነው። እዚህ ጋር var ብዬ x አልኩ 10 አልኩ 20 አልኩ። እዚህ ጋር var z plus y አልኩ። እዚህ ጋር ደግሞ a አልኩና concatenate አደረኩኝ። ይሄው መሐመድ አልኩኝ plus አህመድ አልኩ። ከዛ var b አልኩና 5 ቁጥርን እዚህ ጋር አልኩ። string ነው 5 quotation ውስጥ ሲሆን string ነው plus ብዬ 2 ሲደመር 3 አልኩ። ስለዚህ አሁን ምንድነው እዚህ ጋር የሚያመለክተው concatenate ማድረግ ይቻላል እያንዳንዱ ይሄን stringን ከstring ወይም characterን ከምን ጋር ማድረግ ይቻላል ከቁጥር ጋር ከኢንቲጀሮች ጋር መደመር ይቻላል አይደመርም merge ነው የሚደረገው የዚህ መልስ ምንድነው ብትሉኝ 523 የሚል ነው የሚያሳየው ምክንያቱም 5 እንዳለ ይወጣል 2 አለ 3 አለ ይሄ ይደመራል 523 አይደለም ይቅርታ 55 ነው የሚወጣው ምክንያቱም ይሄ ሁለቱ ኢንቲጀር ስለሆነ ይደመራል ይሄኛውና ይሄኛው ግን አይደመርም ይለውን መልእክት እናስተላልፋለን ምናልባት ቦዲ ማሱ ካላስቀደመብን በዚህ ወይ ነው የሚሆነው ለማንኛውም ይሄኛው merge ነው የሚሆነው ይሄ 5ም ይሁን ምንም ይሁን ከዚህ ጋር የሚመጣው merge ነው የሚያደርገው ወይ 5 እና 2ን merge አድርጎ 3ቱንም merge ላይ ያደርገው ይችላል ምክንያቱም 5 እና 2 ቀድሚያ ከተሰጠው ሁለቱ 5 እና 2 አንድ ላይ ይሆናል ከዛ 3 አንድ ላይ ይሆናል እዚህ ጋር right and left አይተናል output ላይ customer ከዛ concatenate space ነው concatenate ያደረግነው ምክንያቱም customer ስንል ሰለሞን አዱኛ ይሆናል ከዛ space አደረኩኝ item name dining table አልኩኝ ከዛ space ያደረጋል price 500 የሚል display ያደረጋል ይሄኛው z z value የa value የb value a አለ አው መሐመድ አህመድ የሚል ነው a b ደግሞ 5 አለ 2 አለ 3 አለ ሶም display ያደርጋል እስኪ ራን እናድርገውና ነው ሰለሞን አዱኛ ዳይኒንግ ቴብል 500 ይላል ከዛ 30 የሚል ሜሴጅ ያመጣል 30 ኬት መጣ የሚለውን ደግሞ እንየውስኪ ላይክ ምን ለማለት ነው 30 የመጣው እንዴት ነው የሚለውን ስናይ መሐመድ እሺ የመጀመሪያው ይሄ ነው ሰለሞን አዱኛ 500 ዜድ ዜድ ስንት ነው 30 ትክክል ነው 30 ነው ከዛ መሐመድ አህመድ 523 ነው የመጣው እሺ እዚች ጋር አምስት ቅድሚያ ስለሚሰጥ ነው ቦዲ ማስ የሚለውን እንዳልኳችሁ አምስትና ሁለትን ነው የሚጨምረው ለምንድነው ቦዲ ማስ ከሌፍት ወደ ራይት ስለሆነ ማለት ነው ፕላስ ፕላስ ናቸው ከሌፍት ወደ ራይት ነው ቅድሚያ አምስትና ሁለትን ሲደምረው ሁለት ቁጥር ወደ ስትሪንግ ተቀየረ እና አይደመርም አይደመርም ይሄኛው ሁለቱ ግን ወደፊት ቢሆን ኖሮ ከፊት ሲሆን እናየዋለን እቺ 523 ስትቀየር ማየት እንችላለን ማለት ነው ስለዚህ ይሄ 523 ነው የሚመጣው ይሁን ሐሳብ እናስተላል እና እስኪ በዚሁ በጀመርንበት እጃችን በደንብ አንደርስታንድ ለማድረግ ይረዳን ዘንድ እዚሁ ቴስት እናርገውና እቺን ፕላስ ሳይን እናጥፋት ከዛ ድጋሚ አድርገው ወይም ሪፍሬሽ እናርገው ሪፍሬሽ እዚህ ሪፍሬሽ እናደርገው 55 ይመጣል ለምንድነው 55 የመጣው ካላችሁኝ ቅድሚያ የሚደመረው 5 እና 2 እና 3 5 ነው ከዛ ከዚህ ጋር merge ይደረጋል 55 ይሆናል ቦዲ ማስ ከሌፍት ወደ ራይት ስለሆነ የሚለውን መልእክት እናስተላልፋለን ማለት ነው በድጋሚ የዩቲዩብ ፕሮግራሚንግ ነው ፕሊስ ላይክ ሼር አድርጉልን ፕሮግራሙን ሰፖርት አድርጉት ፕሊስ ይጠቅማል ለብዙ ኢትዮጵያውያን ይጠቅማል ሰፖርት አድርጉት ቴንክ ዩ